ተማሪዎች አሁን የኢኩቨለንት ፍራክሽንስ ወይም የአቻ ክፍል ፋዮች የሚባለው ትምህርት ላይ እናተኩራለን ማለት ነው እና ይሄ ጥያቄ ምን ይለናል አንድ ሙሉ ይሄ ከሆነ ይሄ ሲለን ይሄኛው ማለቱ ነው ይሄ አራት ማዘን አንድ ሙሉ ይሄ ከሆነ ግማሽ ወይም አንድ ሁለተኛ የትኛው ነው ከነዚህ መሀል ማለት ነው የትኛው ነው ወይም የትኞቹ ናቸው ከአንድ በላይም ሊሆን ይችላል ስለዚህ ይሄ ሙሉ ከሆነ ማለት አረንጓዴ ሙሉ በሙሉ የተቀባው ሙሉ ብለን ብንጠራው ግማሹን የተቀባው የትኛው ነው እንግዲህ ከነዚህ መሀል ግማሹን አረንጓዴ የተቀባው የትኛው ነው ወይም የትኞቹ ናቸው ነው የሚለን ጥያቄው ግማሽ ሲባል በስዕላዊ መግለጫ ማለት ነው ግማሽ የተባለውን እንዴት አድርገን መግለጽ እንችላለን ይሄ ሙሉ ቢሆን ግማሽ ስንል ችኛዋን ናት በአረንጓዴ ተቀባችው ማለት ነው አይደል ይኸው በአረንጓዴ የቀባኋል ስለዚህ ግማሽ ስንባል ይሄንን የሚመስል ነገር ግማሾ አረንጓዴ የሆነ ነገር ነው በአይምሯችን የምንስለው እናም አሁን ከነዚህ መካከል ግማሹ ግማሽ ያህል ክፍሉ በአረንጓዴ የተቀባው የትኛው ነው ነው የተባል ነው እስቲ አንድ በአንድ እንያቸው እንግዲህ አሁን ይሄኛውን እኔ ይሄኛው ለስንት እኩል ቦታዎች ነው የተከፈለው ለአንድ ሁለት ሶስት አራት ለአራት እኩል ቦታዎች ነው የተከፈለው ስለዚህ ታህቱ ወይም ዲኖሚኔተሩ ምን መሆን አለበት እንደዚህ እናደርግና ከስር አራት ብለን ታህቱን ወይም ዲኖሚኔተሩን አራት እናደርጋለን ለምን ለ1 2 3 አራት እኩል ቦታዎች ስለተከፋፈለ ማለት ነው እስቲ አሁንም ዲኖሚኔተሮቻቸውን እናገኝ የነዚህንም አሁን ይሄ ለስንት እኩል ቦታዎች ነው የተከፋፈለው ለ1 አ 3 አራት ስለዚህ ታህቱ ወይም ዲኖሚኔተሩ አምስት ይሆናል ማለት ነው ስለዚህ ክልፍልፋያችንን ስንጽፍ ስለዚህ መስመር እናደርግና ከስር አምስት እናደርጋለን ወደሚቀጥለው ሳጥን ደግሞ እንሂድ ለስንት እኩል ቦታዎች ነው የተከፈለው አንድ ሁለት ሶስት አራት አምስት ስድስት ለስድስት እኩል ቦታዎች ነው የተከፈለው እንግዲህ በአይነ ህሌ ናችሁ እኩል ናቸው እነዚህ ብላችሁ አስቡ እንግዲህ እኔ አሳሳሌ ልክ ላይሆን ይችላል ግን እኩል ናቸው ብለን ነው የምንወስደው በመጨረሻ ይሄ አራት ማዕዘን ለስንት እኩል ቦታዎች ነው የተከፋፈለው ለአንድ ሁለት ሶስት ስለዚህ ክፍልፋዩ ለ ፋዩን ስንጽፍ ዲኖሚኔተሩ ወይም ታህቱን ሶስት እናደርገዋለን ማለት ነው ተማሪዎች እንግዲህ ወደ ጥያቄያችን ስንመለስ ምንድን ነው የሚለን ግማሽ እንግዲህ አረንጓዴ በአረንጓዴ ግማሹን የተቀባው የትኛው ነው ነው እንደማለት ነው ያደለ ጥያቄው እንግዲህ ቅድም እንዳልኳችሁ እችኝ ናት ግማሽ ብለን የፈረድንባት አይደለ እቺኝ ግማሽ ናት ብለን የፈረጅ ነው ስለዚህ ግን ግማሽ ስንል ለሁለት እኩል ቦታዎች ነው የተቆረጠችው እና አንዷ ናት አረንጓዴ የተቀባቸው ከሁለቱ መሀል ስለዚህ ግማሽ የሚለውን ሀሳብ የምትገልጸው ወይም አንድ ሁለተኛ ከሁለቱ አንዱ የተቀባ የሚለውን ሀሳብ የምትገልጸዋ እችኛ እችኛዋ ናት እስቲ ልክ እንደዚህኛው ልክ እንደዚህኛው ለአራት እኩል ቦታዎች እንከፋፍላት እችኛዋን ለአራት እኩል ቦታዎች እንከፋፍላት እንግዲህ አሁን ለሁለት እኩል ቦታዎች ነው የተከፋፈለችው ግን እያንዳንዱን ክፍል እንደገና ለሁለት በማካፈል ለአራት እኩል ቦታዎች እንቁረጣት ለምን ከዚህ ጋር ለማወዳደር እንግዲህ ለአራት እኩል ቦታዎች ከፋፈልናት አሁን እሷ የተቀባው ክፍል የተቀባው ክፍል ምንም አልተለወጠም አሁንም የአራት ማዕዘኑ ግማሽ ያህል ነው የተቀባው ስለዚህ እኛ ዝም ብለን ሙሉውን ለአራት ቦታ ከፋፈል ነው እንጂ የተቀባው ክፍል መጠኑ አልተቀየረም አሁንም ግማሽ ነው እንግዲህ አሁን ይሄንኑ በክፍል ፋይ መሰረት ስናስቀምጥ በአረንጓዴ የተቀባው ስንት ምን ያህሉ ነው በክፍል ፋይ እንግዲህ ለአራት እኩል ቦታዎች ስለተከፈለ ለአንድ ሁለት ሶስት አራት እኩል ቦታዎች ቅድም ለሁለት ነበር አሁን ለአራት ስለተከፈለ ታህቱን ወይም ዲኖሚኔተሩን አራት እናደርጋለን ከዛ መሀል በአረንጓዴ የተቀባው ስንት ነው ስንቶቹ ናቸው አንድ ሁለቶቹ ናቸው ስለዚህ ላእሉን ወይም ኑሜሬተሩን ሁለት እናደርጋለን እንግዲህ ሁለት አራተኛ ነው ማለት ነው አረንጓዴው እና ቅድም ያው ግማሽ ናት ብለን አልነበረ ስለዚህ ሁለት አራተኛ ና ግማሽ እኩል ናቸው አይደለ ሁለት አራተኛ ግማሽ እኩል ናቸው አሁን ወደዚህኛው ስንመጣ እንግዲህ ለአራት እኩል ቦታዎች ነው የተከፋፈለው ይሄም አይደለ ከነሱ ከነዚህ ከአራቱ እኩል ቦታዎች በአረንጓዴ የተቀቦት የትኞቹ ናቸው ስንቶቹ ናቸው አንድ ሁለት ስለዚህ እዚህ ጋር ሁለት እናደርጋለን አሁን ቅድም በተነጋገርንበት መሰረት ሁለት አራተኛ እና ግማሽ እኩል ናቸው ይሄኛውም እነዚህ ሁለቱ አራቱ ሁለቱ ስለተቀቡ ሁለት አራተኛው ነው በአረንጓዴ የተቀባው ሁለት አራተኛ ደግሞ ከግማሽ ጋር እኩል ነው ስለዚህ ግማሽን የሚያመለክተው የትኛው ነው ለሚለው ጥያቄ ይሄ ያሟላለናል ማለት ነው ለምን ከአራቱ ሁለቱ ስለተቀቡ ስለዚህ ይህንን ትክክል ነው ልበለው ግማሹ ነው የተቀባው በአረንጓዴ እስቲ አሁን ደግሞ ወደ ሌሎቹ አራት ማዕዘኖች እንሄድል ወደ እነዚህ ደግሞ እንምጣ እንግዲህ ይሄ ለአምስት እኩል ቦታዎች ነው የተቆራረጠው ብለናል ከአምስቱ በአረንጓዴ የተቀቡት ስንቶቹ ናቸው አንድ ሁለት ሶስት ስለዚህ ላእሉ ወይም ኖሜሬተሩ ሶስት ይሆናል ማለት ነው ሶስት አምስተኛ ያህሉ ነው አረንጓዴ ወደ ሚቀጥለው ደግሞ ለስድስት እኩል ቦታዎች ተከፍሏል ስለዚህ ታህቷን ወይም ዲኖሚኔተሯን ስድስት አድርገናታል ከስድስቶቹ መሀል ደግሞ በአረንጓዴ የተቀቡት ስንቶቹ ናቸው አንድ ሁለት ሶስት ስለዚህ ላእሏን ወይም ኒሞሬተሯን ሶስት እናደርጋለን ማለት ነው በመጨረሻም በመጨረሻም ለይሄኛው አራት ማዕዘን ለሶስት እኩል ቦታዎች ነው የተካፈለው አንድ ሁለት ሶስት ስለዚህ ታህቷን ሶስት አድርገናል አረንጓዴ የተቀቡት ደግሞ ከሶስቱ መሀል ስንቶቹ ናቸው አንዱ ብቻ ነው ስለዚህ አንድ እናደርገዋለን ለአሉን ወይም ኑሜሬተሩን ተማሪዎች አሁን ይሄ ሶስት አምስተኛ ነው አረንጓዴ ተቀባዩ ያልነው ግማሽ ነው ግማሽ ነው የተቀባው በእርግጥ እስቲ እሱን ለማየት አረንጓዴዎቹን አንድ ላይ እናደርጋቸው ይህንን አራት ማዘን በመጠቀም ይህንኑ ስል ይህም ለአምስት እኩል ቦታዎች ነው የተከፋፈለው ሶስቱን እስኪ አረንጓዴ ቀብተን ልክ ከዚህ ጋራ ተመሳሳይ እናደርገው አያችሁ በዚህም ጊዜ ከአምስቱ ላይ አንድ ሁለት ሶስቱን አረንጓዴ የቀባሁኝ ስለዚህ ይሄ አራት ማዕዘን ይሄ አራት ማዕዘን የሚነግሩን ነገሮች የሚነግሩን ነገር አንድ አይነት ነው አንድ አይነት ነው የሚነግሩን ነገር ለምክንያቱም እዚህ አንድ ሁለት ሶስት ነው በአረንጓዴ ተቀባው እዚህ ጋም አንድ ሁለት ሶስት ነው በአረንጓዴ የተቀባው ነገር ግን ይሄ ከግማሽ ይበልጣል ወይስ ያንሳል አያችሁ ከዚህ ጋር ራሱ ማወዳደር እንችላለን ምክንያቱም ይሄኛው ግማሽ ነው ብለን ነበረ አረንጓዴ የተቀባው ግማሽ ነው ብለናል ከሙሉ ላይ ግማሽ አያችሁ ይሄኛው ግን ከሙሉ ላይ ከግማሽ በላይ አያችሁ ዚጋና ጋርና ያለውን ብታወዳደሩ ይሄና ይሄንን ብታወዳደሩ ይሄ አይበልጥም አረንጓዴው ስለዚህ ይሄ ሶስት አምስተኛ የሚለው ክፍል ፋይ ይሄ ማለት ነው ሶስት ከአምስቱ ሶስት የሚለው ክፍል ፋይ ከአንድ ሁለተኛ ይበልጣል ስለዚህ ግማሽ አይደለም ኤክስ እናደርግበት ከግማሽ ስለሚበልጥ ግማሽ አይደለም አሁን ወደሚቀጥለው ሳጥናችን ወይ አራት ማዕዘናችን እንምጣ እንግዲህ ከዚህ ላይ ደግሞ ከስድስቱ ሶስቱ ናቸው በአረንጓዴ የተቀቡት ግን እዚ ጋር እያችሁ ዘርዘር ብለው ስለተቀመጡ መጠኑን ልናውቅ አልቻልን ባይናችን ብናየውም ስለዚህ አሁን ይህን ይህም ሳጥን ለስድስት እኩል ቦታዎች ስለተከፋፈለ ሶስቱን አንድ ላይ አድርገን ብንቀባውስ ምክንያቱም ልክ እንደ ከዚህ ጋራ እኩል እንዲሆንልን ነገር ግን አረንጓዴ የተቀቡትን በጠቅላላ አንድ ላይ እናድርጋቸው ሶስቱን ማለት ነው አያችሁ አንድ ሁለት ሶስት በአረንጓዴ ተቀባ አሁን ይሄ ግማሽ ነው የዚህን ሳጥን ግማሽ ነው አረንጓዴ በአረንጓዴ የተቀባው ይመስላል አይደል አዎ ግማሹን ነው አንድ ሁለተኛው ነው የተቀባው ከዚህ ጋር እንኳን ብታወዳድሩት አንድ ሁለተኛ ወይም ግማሽ ነው ብለን የፈረጅ ነው ጋር ብታወዳድሩት የተቀባው ክፍል እኩል ነው ስለዚህ ሶስት ስድስተኛ የሚለው ክፍል ፋይ ግማሽን ወይም አንድ ሁለተኛን ሊወክል ይችላል ማለት ነው ወይም ከግማሽ ጋራ ወይም ከአንድ ሁለተኛ ጋር አቻ ነው ማለት ነው ስለዚህ ራይት እናደርግበት አሁን ደግሞ ወደ መጨረሻው እንሂድ የመጨረሻው ለሶስት እኩል ቦታዎች ነበር የተከፋፈለው አንዱ ብቻ ነበረ በአረንጓዴ የተቀባው አሁን ከነዚህ ጋር ለማወዳደር እንዲመቸን እዚህ ጋር አድርገው እንግዲህ ከሶስቱ አንዱ ነው በአረንጓዴ የሚቀባው ማለት ነው ተማሪዎች አያችሁት ከሶስቱ አንዱ ሲቀባ ና ከግማሽ ጋር ሲወዳደር ይሄ ግማሽ ነው ብለናል ራይት በታል አንዱ ከአንዱ ሁለተኛ ጋር እኩል ነው ብለናል ስለዚህ ከዚህ ጋር ሲወዳደር አያምስም ይሄ ያንሳላል አንድ ሶስተኛው ከግማሽ ጋር ሲወዳደር ያንሳል ስለዚህ ስለሚያንስ እኩል ስላልሆነ እዚህ ላይ ኤክስ እናደርግበታለን ማለት ነው በቀይል አድርገው ኤክሱን ኤክስ እናደርግበታለን ማለት ነው ስለዚህ ከነዚህ መሃል ከነዚህ ሁሉ መሃል ግማሽን ወይም ግማሽ እንደተባልነው ወይም አንድ ሁለተኛን የሚወክሉት የትኞቹ ናቸው ይሄ ሁለት አራተኛ ይሄ ሁለት አራተኛ ና ይሄ ሶስት ስድስተኛ ናቸው ማለት ነው ስለዚህ ሶስት ስድስተኛ እና ግማሽ እኩል ናቸው ስለዚህ እነዚህን ሁለቱን አግኝተናል ማለት ነው